በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን በተለያዩ ርዕሶች የእግዚአብሔርን ቃል ስናጠና ቆይተናል። አሁን ጀምረን እያጠናን ያለነው ደግሞ የዮሐንስ ወንጌልን ነው። በቀደመው የጥናታችን ክፍል የዚህን ተከታታይ ትምህርት የመጀመሪያ ክፍል ያየን ሲሆን በተለይም ደግሞ በዮሐንስ ወንጌል የተዘገቡትን የጌታችን ኢየሱስ ክርስቶስን መለኮታዊ ሥልጣን የሚያሳዩትን ወሳኝ የሆኑ ተአምራዊ ምልክቶችና እነሱንም ደግሞ በመከተል ጌታችን የተናገራቸውን እየተመለከትን እንገኛለን። በዚህ በትምህርታችን ሁለተኛ ክፍል ከዚሁ የቀጠለውን የመለኮትነት ማሳያዎች በሚል ርዕስ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ከተዘገቡት የታምራቶቹ መገለጫዎች መካከል ሦስቱን የምንመለከት ይሆናል። በተለየ መንገድ የእግዚአብሔር መንፈስ እንዲያስተምረን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ ስለምትረዳን፣ ስለምታግዘን፣ ደግሞም በሕያው ቃልህ ስለምትገናኘን፣ ስለምታስተምረን እናመሰግናለን። አሁንም በምትናገረን ጊዜ ማዳመጥ እንድንችል ማንነትን ስትገልጥልን የልቦናችን ዓይኖች በርተው መመልከት እንድንችል እንድትረዳን እንጸልያለን። ጌታ ሆይ አንተ ማን እንደሆንክ ባወቅን ጊዜ ደግሞ በሕይወታችን የሚገባህን ትልቁን ስፍራ እንድንሰጥህ አንተ እንድትገዛ እንድትቆጣጠረን ለክብርህ እንድታኖረን ወደ ክብርህም ደግሞ ሙላት እንድትለውጠን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም ይህን ሁሉ ጠየቅንህ። አሜን። በዮሐንስ ወንጌል ምዕራፍ 11 ላይ ጌታችን ኢየሱስ ክርስቶስ እንዲህ የሚል ቃል ተናግሮ ነበረ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህንን ታምኛለሽን ብሎ የጠየቃትን ጥያቄ እንመለከታለን። ይህ በዚህ ጥናታችን ከምናያቸው የጌታችን ኢየሱስ ክርስቶስ አስደናቂ ንግግሮች አስደናቂ የሆነውን ታምር ተከትሎ ከመጣው መልእክቱ የምናገኘው ይሆናል ማለት ነው። እንግዲህ የዮሐንስ ወንጌል ገና ከወንጌሉ ጅማሮ ለአንባቢያን አንድ ነገር ግልጽ ለማድረግ ሲጥር እንመለከታለን። የዮሐንስ ወንጌል ምዕራፍ አንድን በምናነብበት ጊዜ ከቁጥር አንድ ላይ ጌታችን ኢየሱስ ክርስቶስ ማን እንደሆነ በዛ ቦታ ላይ ቃል ብሎ ይጠራዋል እና ቃልም እግዚአብሔር ነበር ደግሞ ይለናል። በሌላ አነጋገር ቃል ያለው ሥጋ ለብሶ በመካከላችን ያደረው ጌታችን ኢየሱስ ክርስቶስ እርሱ ፍጹም አምላክ መሆኑን የሚመሰክር ሆኖ እናገኘዋለን። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር ይላል። እንግዲህ ይህ በጣም ግልጽ የሆነ የጌታችን ኢየሱስ ክርስቶስን አምላክነት የሚያውጅ እውነት ነው። የመለኮትነቱን ማሳያዎች ወይም መረጃዎች በመተረክ ላይ ብቻ ሳይገደብ ነገር ግን ይበልጥ እንዲያጎሉት የኢየሱስን ንግግሮች ደግሞ በማከል እንዲሁም የተከታዮቹን የምስክርነትንም ቃል ደግሞ ሲያቀርብ እንመለከታለን። ለምሳሌ የመለኮትነት ማስረጃዎቹ ብለን ከምናያቸው ነገሮች መካከል አንዱ የአልዓዛር ትንሣኤ ነው። እሱንም በዚህ ክፍል እንመለከታለን። ግን ደግሞ ጌታችን ኢየሱስ ክርስቶስ እነዚህን ታምራዊ ተግባሮች ከፈጸመ በኋላ ዘርዘር አድርጎ ደግሞ ይናገራል። እንዲሁም የተፈወሱት ሰዎች ራሱ ከነሱም መካከል የተናገሩ እንደነበሩ እንመለከታለን ማለት ነው። ታዲያ ኢየሱስ ማን ነው የሚለው ጥያቄ ነው ወሳኝና አንገብጋቢ ሆኖ የምናገኘው። ስለ ራሱስ የተናገረው ምንድን ነው? እነዚህን ጥያቄዎች ለመመለስ እንሞክራለን። እንግዲህ ጌታችን ኢየሱስ ክርስቶስ እኔ የሕይወት እንጀራ ነኝ ብሎ ሲናገር እናደምጣለን። በዮሐንስ ወንጌል ምዕራፍ 6 ላይ የመጀመሪያ የምናጠናው እሱን ክፍል ይሆናል። የሚመጣው ነቢይ እርሱ እንደሆነ፣ ከሰማይ የወረደው እንጀራ እሱ እንደሆነ ጌታችን ኢየሱስ ክርስቶስ ይህንን አሟልቶ ሲቀርብ እንመለከታለን። በመቀጠል ደግሞ እኔ የዓለም ብርሃን ነኝ ይላል ጌታችን ኢየሱስ ክርስቶስ። እሱ የብርሃን ሕይወት እንደሆነ እንደዚሁም ደግሞ ጨለማውን ሰዎች እንዴት መርጠው ከዚህ የሕይወት ብርሃን እንደሸሹ በዚህ ክፍል ላይ የምንመለከት ይሆናል። በመጨረሻ ደግሞ እኔ ትንሣኤና ሕይወት ነኝ ይላል።
የአልዓዛር ትንሣኤ ለዚህ ጥሩ ማስረጃ ሆኖ በዚህ በጥናታችን ላይ ቀርቦልናል። ስለዚህ ትኩረታችንን የምናደርገው ከዚህ አስተዋጽኦ እንደምትመለከቱት በዮሐንስ ወንጌል ምዕራፍ 6፣ ምዕራፍ 9 እንደዚሁ ምዕራፍ 11 ላይ ባሉት በእነዚህ ሶስት ወሳኝ ተአምራዊ ምልክቶች ይሆናል ማለት ነው። ይህንን አስተዋጽኦ በመከተል ወደ ጥናታችን ውስጥ እንዘልቃለን። በቅድሚያ እኔ የሕይወት እንጀራ ነኝ ያለውን የጌታችን የኢየሱስ ክርስቶስ ንግግር ስንመለከት ምንድን ነበር የተከሰተው ስንል በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ እንዴት 5000 ሕዝብ እንደመገበ እንመለከታለን። በእርግጥም ይህ በአራቱም ወንጌላት ከተመዘገቡት ጥቂት ክስተቶች መካከል አንዱ ሆኖ እንመለከታለን። በማቴዎስ ወንጌል፣ በማርቆስ ወንጌል እንደዚሁም በሉቃስ ወንጌል ላይ ይህ ታምራት ተጠቅሷል። ሶስት አራቱም የወንጌል ጸሐፊዎች ይህንን ታምር የመዘገቡበት ደግሞ ምክንያት እንዳለም መረዳት አይከብድም። በጣም ወሳኝ እና በውስጡ የያዘው ትልቅ ትምህርት ነው። እንግዲህ በዚህ ክፍል ላይ የምንመለከተው አንደኛውና ዋናው ነገር ይህንን ታምር ጌታችን ኢየሱስ ክርስቶስ በፈጸመ ጊዜ ሰዎች እርሱ ሊመጣ ያለው ነቢይ፣ መሲህ፣ ንጉሳቸው ሙሴ አስቀድሞ ስለ እሱ የተናገረው እንደሆነ እንዳሰቡና እንዲያውም በግድ ሊያነግሱት ሁሉ እንደሞከሩ እንመለከታለን። ይህ የጌታችን የኢየሱስ ክርስቶስ ተግባር አስቀድሞ በሙሴ ከተፈጸመውና ከተነገረው ጋር ያለውን ቁርኝት እንዳስተዋሉ ከዚህ መረዳት ይቻላል ማለት ነው። ግን ታዲያ ይህ ታምር ሙሴ ከሰማይ ለእስራኤላውያን መናን እንዲበሉ ካደረገበት ከዚያን ጊዜ ወዲህ የሆነ የመጀመሪያው ታምር አልነበረም። መጽሐፍ ቅዱሳችንን ስናነባ ሁለተኛ ነገሥት 4 ከ42 እስከ 44 ላይ ኤልሳ 20 የገብስ እንጀራ አብዝቶ ለሕዝቡ እንደሰጣቸው እንመለከታለን። እርግጥ ነው ቁጥሩ እንደዛ ብዙ አልነበረም፣ ወይም እንደ ጌታችን እንደ ኢየሱስ ክርስቶስ ቢሆንም ግን ያንም ባደረገበት ጊዜ የሚመጣው ነቢይ እርሱ እንደሆነ ያሰበ ማንም አልነበረም። ሁለተኛ ነገሥት 4 ከ42 እስከ 44 ስናነብ ታዲያ ለምንድን ነው የኢየሱስ ለየት ያለው? ኢየሱስ እንጀራውን ባበዛው ጊዜ ህዝቡ ለምንድን ነው ሙሴ ይመጣል ያለው ነቢይ ወይም መሲ እርሱ ነው ለማለት የተነሱት ያለን እንደሆነ እስቲ በሁለቱ መካከል ያለውን ንጽጽር እንመልከት። ሙሴ ምንድን ነበር ያደረገው ካልን ሙሴ በፋሲካ ጊዜ አካባቢ እስራኤልን ከግብፅ እንዳወጣቸው እንመለከታለን። እንደገና ደግሞ ወደ ሲና ተራራ እንደወጣ በዛ ጊዜ እናያለን። ያም ብቻ አይደለም፣ ደግሞ እስራኤላውያን እንደተፈተኑ በዛም ሂደት ውስጥ በተለይ መናን በሚቀበሉበት ሂደት ውስጥ እንደተፈተኑ ከዘዳግም 8 ከቁጥር 2 እስከ 3 እናነባለን። ከዛ ደግሞ የመላእክት እንጀራ በማለት ከሰማይ የወረደን መናን እንደመገባቸውም ደግሞ ተጽፎ እናነባለን። መናው ደግሞ እንዲሰበሰብ እንዳዘዘም በዘጸአት 16 ከቁጥር 15 እስከ 16 ላይ የምናነበው ይሆናል። እንደዚሁም 12ቱን የእስራኤል ነገዶች ሙሴ እንደመራም ደግሞ ከዚህ ክፍል ላይ የምንመለከተው ወሳኝ የሆነም ነገር እንደሆነ እንመለከታለን ማለት ነው። ስለዚህ 12ቱን ነገዶች የሚመራን ነገድ ሲፈጽም እናያለን። እንደዚሁም ደግሞ በተለይ የመሲሁን መምጣት ደግሞ እንዳወጀ ሙሴ አስቀድሞ እንደተናገረ ከዚህ ክፍል ላይ እናያለን። ታዲያ ይህንን ይዘን በአንጻሩ ደግሞ ከኢየሱስ ጋር ያለውን ንጽጽር እንመልከት። ጌታችን ኢየሱስ ክርስቶስ ይህንን ታምር በሚፈጽምበት ጊዜ አዎ፣ በተመሳሳዩ ፋሲካ ደርሶ እንደነበር ከዮሐንስ ወንጌል ምዕራፍ 6 ቁጥር 4 ላይ የምናነብ ይሆናል። እንደዚህ ይላል፣ ከዚያም ኢየሱስ ወደ ተራራ ወጥቶ ከደቀ መዛሙርቱ ጋር ተቀመጠ፣ የአይሁድ የፋሲካ በዓል ተቃርቦ ነበር እና ይላል። ስለዚህ ፋሲካ መቃረቡን እዚህ ጋር እናያለን። እንደገና ደግሞ ወደ ተራራ ወጣ ይለናል። ልክ የሙሴን ያስታውሰናል። ሙሴም ወደ ተራራ ወጥቶ የነበረበትን ጊዜ የሚያስታውሰን ነው። ደግሞ የሚገርመው ኢየሱስ ቀና ብሎ ሲመለከት ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን፣ እነዚህ ሰዎች እንዲበሉ እንጀራ ከየት እንግዛ አለው። ይህንንም የጠየቀው ሊፈትነው እንጂ ራሱ ሊያደርገው ያሰበውን ያውቅ ነበር ይላል። እና እዚህ ጋር ጌታችን ኢየሱስ ክርስቶስም ደግሞ ደቀ መዛሙርቱን ሲፈትን እናያለን። ልክ እግዚአብሔር በመናው ሂደት ውስጥ እስራኤላውያንም ፈትኖ እንደነበረው ማለት ነው።
እንደገና እንጀራውን ባርኩ ደግሞ የተገኘውን እንጀራ ባርኩ ጌታችን ኢየሱስ ክርስቶስ አሳውን እንደዚሁም እንጀራውን አምስቱን እንጀራ በሚያድልበት ጊዜ እንዴት ባርኮ እንደሰጣቸው እና እንዳበዛው ከዚሁ ክፍል እናነባለን። ቁጥር 11 ላይ ኢየሱስ አምስቱን እንጀራ አንስቶ አመሰገነ፣ ለተቀመጡትም የሚፈልጉትን ያህል አደለ፣ አሳውንም እንደዚሁ በማለት ይናገራል። ከዛ ደግሞ የሚገርመው የፈረሰውን ቁርስራሽም ደግሞ እንዲሰበሰብ እንዳዘዘ እንመለከታለን። በዮሐንስ ወንጌል ምዕራፍ 6 ቁጥር 12 ሁሉም በልተው ከጠገቡ በኋላ ከተረፈው ቁርስራሽ ምንም እንዳይባክን ሰብስቡ አላቸው ይላል። ይህም እንግዲህ ከሙሴ ጋር ወይም ሙሴ የዛን ጊዜ ከፈጸመው ታምር ከመናው ታምር ጋር ያለውን መመሳሰል የሚያሳይ ነው። ታዲያ በመጨረሻ ደግሞ ጌታችን ኢየሱስ ክርስቶስ ያን ባደረገ ጊዜ 12 መሶብ እንጀራ እንደተሰበሰበ እንመለከታለን። ይህም 12 የሚለው ቁጥር ደግሞ ከ12ቱ የእስራኤል ነገዶች ጋር የሚያያዝ ሆኖ እናገኘዋለን። በእርግጥም በመጨረሻ ሕዝቡ ሰዎቹም ይላል ኢየሱስ ያደረገውን ታምራዊ ምልክት ካዩ በኋላ ወደ ዓለም የሚመጣው ነቢይ በእርግጥ ይህ ነው አሉ። ኢየሱስም ሰዎቹ መጥተው በግድ ሊያነግሱት እንዳሰቡ አውቆ እንደገና ብቻውን ወደ ተራራ ገለላል ይላል። እንግዲህ ይህ ድርጊት ጌታችን ኢየሱስ ክርስቶስ የፈጸመው ድርጊት ወደ ዓለም የሚመጣው ነቢይ በእርግጥ ይህ ነው እንዲሉ አድርጓቸዋል። ይህም አሁንም ከሙሴ ጋር የሚያገናኝ ነው። ሙሴ በትንቢት ይህንን ተናግሮ ነበረ። እናም ያ የትንቢት መፈጸም አሁን እንደታየ አድርገው ነበር ያሰቡት። ጌታችን ኢየሱስ ክርስቶስ ግን ይህንን ታምር ከፈጸመ በኋላ በምድራዊ ዙፋን ላይ ለመቀመጥ አልፈለገም። ለመጣበት ዓላማ ትኩረት ያለውን ነገር ሲያደርግ ነው የምናየው። በተለይም ደግሞ በዚህ ክፍል ላይ ሲያስተምር የምንመለከተው ነገር አለ። ጌታችን ዞር አለ፣ ህዝቡ በሙቀት ሊያነግሰው ሲፈልግ። ከዛ በኋላ ግን እንደገና ሰዎች አሁንም እሱን ፍለጋ እየተከታተሉ በሄደበት ሁሉ ሲመጡ እናያለን። ያን ጊዜ ግን ጌታችን ኢየሱስ ክርስቶስ ለየት ያለውን መረዳት ሰጣቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ህይወትን የሚሰጥ ነውና ሲላቸው እናያለን። እንግዲህ ህዝቡ ኢየሱስን ከሮም መንግስት ነፃ ሊያወጣቸው የሚችል መሪ እንዲሆን አስበውት ነበር። ሰራዊቶቻቸውን መመገብና ቁስለኞቻቸውን መፈወስ ይችላል። ምክንያቱም ያደረገውን ታምር ሲመለከቱ የፈውስ ችሎታ አለው፣ መመገብ ይችላል። ከዚህ የበለጠ እንግዲህ አንድ ታላቅ ሰራዊትን ሊገነባ የሚችል መሪ ማሰብ አይችሉም። ኢየሱስ ግን ንጉሥ ተብሎ ለመሾም አልፈለገም። እንዲያውም በግድ ሊያደርጉት ሲሞክሩ ራሱ ትቷቸው እንደሄደ እናያለን። ኢየሱስ በቀጣዩ ቀን ህዝቡን ሲያገኛቸው ግልጹን ነገር ደግሞ ነገራቸው። ይህንን የምናገኘው እንግዲህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 22 ጀምሮ እንደሆነ እናያለን። በማግስቱም በባህሩ ማዶ የቀሩት ሰዎች በዚያ አንዲት ጀልባ ብቻ እንደነበረች ተረዱ። ኢየሱስ እንዳልተሳፈረና ደቀ መዛሙርቱ ብቻቸውን እንደሄዱ አወቁ። ከዚያም ይላል ከዚያም በኋላ ሌሎች ጀልባዎች ከጥበርዳዮስ ኢየሱስ ህዝቡ ጌታ የባረከውን እንጀራ ወደ በላበት ስፍራ መጡ። ሰዎቹም ኢየሱስ ወይም ደቀ መዛሙርቱ በዚያ ለመኖራቸውን እንዳወቁ ይላል ኢየሱስን ፍለጋ በጀልባዎቹ ወደ ቅፍርናሆም ሄዱ። እንግዲህ ከባድ ፍለጋ ሲያደርጉ ነው የምንመለከተው። ከባህሩ ማዶም ባገኙት ጊዜ ረቢ መቼ ወደዚህ መጣህ አሉት። ኢየሱስ ግን እንዲህ አላቸው ይላል እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራዊ ምልክቶችን ስላያችሁ አይደለም በማለት ሲናገራቸው እናያለን። በመቀጠልም ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖረው ምግብ ስሩ። ከዚህም እግዚአብሔር አብ ማረጋገጫ ማኅተሙን በእርሱ ላይ አትመዋል በማለት ሲናገራቸው እናያለን። እንግዲህ ጌታችን ኢየሱስ ክርስቶስ በግልጽ የነገራቸው ነገር ቢኖር ምንድን ነው? የሥጋዊ ፍላጎቶቻቸውን ብቻ ሊያሟላ እንዳልመጣ ነው። ይልቁንም በተቃራኒው እርሱ ይዞ የመጣው የዘላለምን ሕይወት ሊሰጣቸው እንደሆነ፣ ያም ደግሞ የሕይወት እንጀራ እርሱ እንደሆነ ሲያውጅላቸው እናያለን። በተለይ በቁጥር 35 ላይ እንደዚህ በማለት ይናገራል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ፈጽሞ አይጠማም። ነገር ግን እንደነገርኳችሁ አይታችሁኝም እንኳን አታምኑም እያለ በሐዘኔታ ቀጥሎ ይናገራል። እንግዲህ በዚህና በሌሎች መሰል ንግግሮቹ ጌታችን ኢየሱስ ክርስቶስ ራሱን ከእግዚአብሔር ጋር ሲያነጻጽር እንመለከታለን። ሙሴን ፊት ለፊት እኔ ነኝ ብሎ ካናገረው ከእግዚአብሔር ጋር እርሱ አንድ እንደሆነ ሲያውጅም እናደምጣለን።
ده بنستوسو بزي ساعات مراف سوست لي اغزيابير موسين باغن يو غزي اني نين سمن ما عدل بلا تشو سيلو اني نين نبار يالو هونم جيتاتشن يسوس كريستوس اني يهيو تنجراني بمالت يمي جمرو يا اني نين نگگرو ወደ ሰባት የሚጠጉ ሆነው እናገኛቸዋለን። በመጀመሪያ በእርግጥም በዮሐንስ ወንጌል 6:35 ላይ እኔ የሕይወት እንጀራ ነኝ አላቸው ጌታችን ኢየሱስ ክርስቶስ። በመቀጠል ደግሞ እንደምንመለከተው በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ይላል ጌታችን። ከዚያም ደግሞ በዮሐንስ ወንጌል 10 ከ7 እስከ 8 ላይ በሩ እኔ ነኝ ይላል ጌታችን ኢየሱስ ክርስቶስ። በዮሐንስ ወንጌል 10 በዛው ላይ ደግሞ ቁጥር 11 እና 14 ላይ መልካም እረኛ እኔ ነኝ በማለት ይናገራል። በመቀጠል በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ ብሎም ደግሞ ሲናገር እናደምጣለን። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ደግሞ እኔ መንገድ ነኝ፣ ሕይወት፣ መንገድ፣ እውነት እኔ ነኝ ይልና በመጨረሻ ደግሞ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 5 ላይ እውነተኛ የወይን ግንድ እኔ ነኝ በማለት ይናገራል። እንግዲህ እነዚህ ሰባቱንም ስንመለከት እኔ የሕይወት እንጀራ ነኝ ብሎ የጀመረው ጌታችን ኢየሱስ ክርስቶስ ንግግሩን ስንመለከት በእርግጥም የእሱን መለኮታዊ ባህሪ የሚያሳዩ እንደሆኑ እናያለን። እንዲሁ ዝም ብሎ የተናገራቸው ሳይሆኑ የፈጣሪነቱ እንደዚሁም ደግሞ የአዳኝነቱ መገለጫ ሆነው እንመለከታለን ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በእርግጥም ከሰማይ የወረደው እንጀራ እሱ እንደሆነ እዚህ ላይ ልብ እንላለን። በተለይ እዚህ ላይ ሳንጠቅስ ማለፍ የሌለብን ነገር ቢኖር ምንድን ነው? ዛሬ ስለኛ ምን ትምህርት ይሰጠናል? በእርግጥ ጌታችን ኢየሱስ ክርስቶስ እውነተኛ ማንነቱን ያሳየናል፣ እሱ አምላክ እንደሆነ እንረዳለን። ከዛ ባለፈ ደግሞ ልክ በዛ ዘመን የነበሩት ሰዎች ለቁሳዊ ፍላጎታቸው መርካት እሱን ይፈልጉት እንደነበር ዛሬም በአንድም በሌላም ይህ የቁስ ፍላጎት መሟላት ወደ ጌታ ወደ ኢየሱስ ክርስቶስ የሚያመጣን ብዙዎች እንኖር ይሆናል። ያንን ፈልገን ግን ወደ ክርስቶስ ኢየሱስ ስንመጣ አንድ ነገር ማስተዋል አለብን። እርሱ በዚህ ምድር ከሚያልፈውና ከሚጠፋው ነገር የላቀ ከፍ ያለ የበለጠ ነገር ሊሰጠን እንደሚፈልግ ነው። እሱ የዘላለም ሕይወት ባለቤት እንደሆነ ያንንም ደግሞ ሕይወት ለኛ ሊሰጠን ሕይወቱን እንደሰጠ ስናስታውስ እኛም የላቀውን የበለጠውን ከፍ ያለውን ነገር በመፈለግ ከእርሱ ጋር እኔ የእውነተኛ የወይን ግንድ ነኝ ካለው ጌታ ጋር በእውነተኛ ሕያው የሆነ ቁርኝት ተቆራኝተን መኖር እንችላለን ማለት ነው። የእሱንም ደግሞ ዘላለማዊ በረከት መካፈል እንችላለን። ስለዚህ የእነዚህ ሰዎች ድካም፣ የእነዚህ ሰዎች መሰናከልና ስህተት እኛን ትልቅ ትምህርት ያስተምረናል። ወደ ክርስቶስ ኢየሱስ ስንመጣ የሱን እውነተኛ ማንነት ተረድተን ይዞ የመጣውን ትክክለኛውን ትልቁን ስጦታ አይተን ያንን ወደ እርሱ የተጠጋን እንድንሆን ያስፈልጋል ማለት ነው። እንግዲህ በመቀጠል የምናየው ደግሞ ታምር ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ያለበት ታምር ነው። ይህም ታምር የሚገኘው በዮሐንስ ወንጌል ምዕራፍ 9 ላይ እንደሆነ እንመለከታለን። በዮሐንስ ወንጌል ምዕራፍ 9 ላይ የምናገኘው ታሪክ ደግሞ አንድ ከልጅነቱ ወይም ደግሞ ከውልደቱ ጀምሮ ማየት ተስኖት የነበረ ሰው ነው። በመንገድ ሲያልፍ ከተወለደ ጀምሮ አይነ ስውር የሆነን ሰው አየ ይላል። ደቀ መዛሙርቱም ረቢ፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሰራ ማን ነው አሉት። እሱ ራሱ ወይስ ወላጆቹ ብለው ጠየቁት። እንግዲህ በዚህ ቦታ ላይ በእርግጥም ጌታችን ኢየሱስ ክርስቶስ ደግሞ ሲመልስ ያለውን እናገኛለን። ኢየሱስም እንዲህ ሲል መለሰላቸው፣ እርሱ ወይም ወላጆቹ ኃጢአት አልሰሩም፣ ይህም የሆነው ግን የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው በማለት ሲናገር እናያለን። እንግዲህ ኃጢአትን ስለሰራን በእርግጥ እንታመማለንን? እኛ ኃጢአት ስለሰራ ልጆቻችን ሲታመማሉ? ይህ ጥያቄ ከእነዚህ ከደቀ መዛሙርቱ ንግግር የሚመነጭ ነው። ኢየሱስ ከደቀ መዛሙርቱ ጋር ከውልደቱ ጀምሮ እውር የነበረውን ሰው ወይም ማየት የተሳነውን ሰው ሲያዩ ደቀ መዛሙርቱ እነዚህን ጥያቄዎች በሐሳባቸው ሲጠይቁ ነው የምናገኛቸው። አዎ በበሽታና በኃጢአት መካከል ያለው ግንኙነት ተገልጿል። ለምሳሌ በዮሐንስ ወንጌል ምዕራፍ 5:14 ላይ ሄደን ስናነብሳለ ቀደም ብለን ያየነው ታምር ያ በቤተሳይዳ የነበረውን ድዊውን ሰው ጌታችን ሲፈውስ ሳለ ኃጢአት እንዳይሰራ ወይም ኃጢአቱ እንደተፈወሰ እንደተሰረየለት ሲናገር እንመለከታለን። ቢሆንም ግን
ይህ ህመም እንደ ማንኛውም ህመም የሚይዙን ህመሞች ወይም ስሩ ወይም ምንጩ የተለየ ነበረ። ግንኙነቱ ዙሪያችንን ከከበበን ኃጢአት ጋር ነው እንጂ ወላጆች ወይም ደግሞ እኛ ከሰራነው ኃጢአት ጋር ምንም አይነት ግንኙነት የለውም። በሌላ አነጋገር ምንድን ነው? በዚህ በዮሐንስ ወንጌል ምዕራፍ 9 ላይ የተመለከትነው ይህ ከማህፀን ጀምሮ ማየት ተስኖት የተወለደ ሰው በሱ ወይም በወላጆቹ ኃጢአት የሚባል እንዳልሆነ ነው ጌታችን ኢየሱስ ክርስቶስ የተናገረው። ምክንያቱም ሁላችን የምንኖርበት በኃጢአት የታመመችው ይች ዓለም ውስጥ ስንኖር የተለያዩ ከኛ ከግል ኃጢአት ጋር የማይገናኙ ችግሮችን እንጋፈጣለን። ቢሆንም ግን በዛ ሁሉ ውስጥ እግዚአብሔር ደግሞ እንዴት ክብሩን እንደሚገልጥና ደግሞ ማዳኝነቱን እንደሚያሳይ ያስረዳናል። እንግዲህ ከሰው መጀመሪያ ከአዳም አፈጣጠር ጋር በሚመሳሰል ተግባር ነበር ጌታችን ኢየሱስ ክርስቶስ የዚህን ሰው ዓይኖች የፈወሰው። እንደምናስታውሰው በዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ከምድር አፈር ሰውን እንዳበጀው በአፈር ቅርጽ መልክ እንደሰራለትና ከዚያም ደግሞ እፍ ብሎ እንደ ሕይወትን እስትንፋስ እንደዘራበት ይናገራል። ልክ በተመሳሳዩ በዚህ ክፍልም ላይ የምንመለከተው ጌታችን ኢየሱስ ክርስቶስ ጭቃ ወስዶ በዓይኖቹ ላይ ሲያደርግ እናያለን። እርግጥ አንዳንድ ሰዎች በዚህ ቦታ ላይ ምናልባት ሰውየው በዓይኖቹ አካባቢ ሲወለድ ጀምሮ የዓይን ቅርጽ እንኳን ባልነበረው ሁኔታ ማየት የተሳነው ሰው እንደነበር አድርገው ይናገራሉ። ያን ያህል ዝርዝር መረጃ እንኳን ባይኖረን፣ ግን አንድ ነገር እርግጠኞች ነን። ያውም ጌታችን ኢየሱስ ክርስቶስ በጭቃ ይህን ነገር ማድረጉ በእርግጥም የመጀመሪያውን አዳም ሲፈጥር ያንን ጭቃ ያንን አፈር ወስዶ ቅርጽ ያስያዙት የእሱ እጆች እንደሆኑ ግን ሊያሳየን እንደሆነ ከዚህ መረዳት እንችላለን። እንግዲህ ከዚህ ታምር በኋላ ዮሐንስ የሚከተሉትን ውጤቶች ደግሞ ሲናገር እንመለከታለን። ከቁጥር 8 እስከ 16 ጎረቤቶቹና ከዚያ ቀደም ብሎ ሲለምን ያዩት ሰዎች ይህ ሰው ተቀምጦ ሲለምን የነበረው አይደለም? ምን አሉ ይላል። አንዳንዶቹ በእርግጥ እርሱ ነው አሉ፣ ሌሎች ይመስለዋል እንጂ እርሱ አይደለም አሉ። እርሱ ግን እኔው ነኝ አለ። እነርሱም ታዲያ ዓይኖች እንዴት ተከፈቱ ሲሉ ጠየቁት። እርሱም ኢየሱስ የሚሉት ሰው ጭቃ አድርጎ ዓይኔን ቀባኝ፣ ወደ ሰሌውም ሄጄ እንድታጠብ ነገረኝ፣ ሄጄም ታጠብኩ ማየት ቻልኩ ሲል መለሰ። እነርሱም ታዲያ ያ ሰው የት አለ አሉት። እርሱም እኔ አላውቅም አላቸው። እንግዲህ ከዚህ በኋላ ነው የበለጠ ነገሩ እየከረረ የሚሄደው። እነርሱም ዓይነ ስውር የነበረውን ሰው ወደ ፈሪሳውያን ወሰዱት ይላል። ኢየሱስ ጭቃ የሰራበት የሰውየውንም ዓይን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያን እንዴት ማየት እንደቻለ ጠየቁት። ሰውየውም እርሱ ዓይኔን ጭቃ ቀባኝ፣ እኔም ታጠብኩ፣ ይኸው አያለው አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን ስለማያከብር ከእግዚአብሔር አይደለም አሉ ይላል። ሌሎች ግን ኃጢአተኛ እንዲህ ያለውን ታምር እንዴት ሊያደርግ ይችላል አሉ። በመካከላቸው አለመስማማት ተፈጠረ ይለናል። እንግዲህ ዕውር የነበረው ሰው ኢየሱስ ልኮት ወደ ሰሊዮም እንደሄደና በዚያም ደግሞ እንደታጠበ አመነ። ፈሪሳውያኑ ደግሞ በሰንበት ስለፈወሰ አልተቀበሉትም። ነገር ግን ኃጢአተኛ ሰው እነዚህ ምልክቶች እንዴት ሊያደርግ ይችላል የሚለውም ጥያቄ ደግሞ ጎልቶ እንደመጣ እንመለከታለን። በእርግጥም እነዚህ የሃይማኖት መምህራን ያደረጉትን ነገር ስንመለከት ጨለማውን የመረጡበትን ሁኔታ እናያለን። እግዚአብሔር ሙሴን እንደተናገረው እኛም እናውቃለን አሉ። ይህ ሰው ግን ከወዴት እንደሆነ አናውቅም ብለውም ተናገሩ። እስቲ በተፈወሰው ዓይነ ስውሩ ሰውና በእነዚህ በሃይማኖት መምህራን መካከል ያለውን ልዩነት እንመልከት። እንግዲህ በመንፈሳዊነቱ እያደገ እየተሻሻለ ሲሄድ እንመለከታለን። ይህ ዓይኑ የበራለት ሰው ቁጥር 17 ላይ ስለዚህ ዓይነ ስውር ወደ ነበረው ሰው ተመልሰው ዓይንህን ስለከፈተው ሰው እንግዲህ ምን ትላለህ አሉት ይላል። ሰውየውም እርሱ ነቢይ ነው አላቸው ይላል። እንግዲህ የሚገርም ነው። እርሱ ነቢይ ነው ብሎ ነበር በመጀመሪያ ይህ ሰው። ከዛ ደግሞ ወረድ ብለን ቁጥር 38 ላይ በዚሁ ምዕራፍ በምንመለከትበት ጊዜ ሰውየውም ጌታ ሆይ አምናለሁ አለ። ጌታችን ኢየሱስ ክርስቶስን በኋላ ካገኘው በኋላ ማለት ነው። ብሎም ሰገደለት ይላል። እንግዲህ ይህ ዓይኑ የዳነለት ሰው መጀመሪያ ዓይኑን ያበራለት ሰው ነቢይ እንደሆነ እንዳመነ እንመለከታለን። በኋላ ደግሞ ባገኘው ጊዜ ጌታችን ኢየሱስ ክርስቶስን ጭራሽ ጌታ ብሎ እንደጠራውና በእግሮቹም ስር ደግሞ እንደሰገደለት እንመለከታለን። ያም ብቻ አይደለም፣ በዚህ ክፍል ላይ አሁን በምናነብበት ጊዜ ሰውየውም እንዲህ ሲል መለሰላቸው ይላል። ለቀረበለት ጥያቄ እናንተ ከየት እንደመጣ ለማወቃቸው የሚያስደንቅ ነው አላቸው። ይሁን እንጂ እርሱ ዓይኖቼን ከፈተልኝ
እግዚአብሔር የሚሰማው የሚፈራውንና ፈቃዱን የሚያደርገውን እንጂ ኃጢአተኞችን እንዳይሰማ እናውቃለን። ዓይነ ስውር ሆኖ የተወለደውን ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም እያለ ሲነግራቸው እናያለን። ስለዚህ ጌታችን ኢየሱስ ክርስቶስ ቅዱስ እንደሆነም ያወቀ ነበር። ያም ብቻ አይደለም፣ ደግሞ ኢየሱስ ብርሃን ሊሰጠው እንደመጣም ደግሞ እንዳወቀ እናያለን። እንደዚህ ይላል፣ እርሱም ኃጢአተኛ መሆኑን አላውቅም፣ ነገር ግን ዓይነ ስውር እንደነበር አሁን ግን እንደማይ ይህንን አንድ ነገር አውቃለሁ አላቸው ይላል። በመጨረሻም በኢየሱስ ላይ ያለው እምነት እጅግ የጠነከረ እንደነበር እንመለከታለን። አሁንም ካደረጋቸው ንግግሮች የተፈወሰው ማየት የተሳነ የነበረ ሰው በተለይ ቁጥር 32 እና 33 ላይ ስናነብ ዓይነ ስውር ሆኖ የተወለደው ሰው ዓይን የከፈተ አለ ሲባል ዓለም ከተፈጠረ ጀምሮ ማንም ሰምቶ አያውቅም ይላቸዋል። ይህ ሰው ከእግዚአብሔር ባይሆን ኖሮ ይህን ማድረግ ባልቻለ ነበር እያለ እምነቱ እንዴት ጠንካራ እንደነበር እንመለከታለን። እስቲ ደግሞ በተጓዳኙ ፈሪሳውያኑ እንመለከታቸው። እሱ ማየት ተስኖት ዓይኑ የተፈወሰለት ሰው የበለጠ መንፈሳዊነቱ እውቀቱ እየተሻሻለ ሲሄድ እናያለን። እነሱ ደግሞ የበለጠ ግራ እየተጋቡ እየተደነጋገሩ ሲሄዱ፣ በጥያቄ ላይ ጥያቄን ሲጨምሩ ጥያቄያቸው ደግሞ ትርጉም እያጣ ሲሄድ እንመለከታለን። ያ ብቻ አይደለም፣ ኢየሱስ ኃጢአተኛ ነው ብለው ያስቡም እንደነበር ከዚህ ከነሱ መልስ እንረዳለን። ዳግመኛ ማስጠርተውት ይላል፣ አንተ ሰው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። ኢየሱስ ከየትና ለምን እንደመጣ ደግሞ አያውቁም፣ አናውቅምም ደግሞ ሲሉ ደግሞ እንመለከታለን። በተቃራኒው ደግሞ ኃጢአተኛ ነው ያሉትን ደግሞ አውጥተው ለመጣል እንዴት እንዳሰቡ እንመለከታለን። ቁጥር 34 ላይ ሄደን በምናነብበት ጊዜ ሁለንተናህ በኃጢአት ተነክሮ የተወለድህ አንተ እኛን ለማስተማር እንዴት ትደፍራለህ ሲሉ አባረሩት ይላል። እንግዲህ እሱ አይኖቹ የተፈወሰለት ሰው እንዴት በጌታ በክርስቶስ ኢየሱስ ማንነት ላይ የሚያድግና የሚጨምር የጠለቀ እውቀት እንዳገኘ እናያለን። እነሱ ደግሞ በተቃራኒ ብዙ ያውቃሉ የተባሉት ሰዎች በጨለማ ውስጥ ሲዳክሩ እናያለን። ኢየሱስ ታምራቱን ከማድረጉ በፊት ግን እንዲህ ብሎ አውጇል፣ በዓለም ሳለሁ የዓለም ብርሃን ነኝ አለ። ኢየሱስ ለሰው ሁሉ ብርሃን የሚሆንና ደግሞ ወደ ድህነት የሚመራ እሱ እንደሆነ ተናግሯል። ነገር ግን የሚያሳዝነው ድህነትን ጥለው ወደ ጨለማ ውስጥ ለመዝለቅ የሚመርጡ ሰዎች እንዳሉ ከዚህ እንረዳለን። በፈሪሳውያኑ የሆነው ይህ ነበር። ዕውር ሆኖ ቢወለድም አሁን ግን በኢየሱስ ተፈውሶ ማየት የሚችል ሰው በፊታቸው እንደ ምስክር ሆኖ ቆሞ ነበር። ይህ ሁሉ ማስረጃ ግን ያዩት በተቃራኒው ብርሃኑን አለመቀበላቸውን እንደቀጠሉ ከዚህ ክፍል እንመለከታለን። እንግዲህ አሁንም ከዚህ ላይ ቆም ብለን ለራሳችን መውሰድ ያለብን ትልቅ ትምህርት አለ። ይሄውም በጌታችን በኢየሱስ ክርስቶስ ማመንና ለማመን የመረጃ እጦት ጉዳይ አይደለም፣ ነገር ግን የምርጫ ጉዳይ ነው። በደንብ አድርገው ቃሉን የሚያውቁት አስቀድሞ በትንቢት የተነገረውን የሚረዱት እነዚህ ሰዎች ለማመን ፈቃደኛ ያልሆኑ ምርጫቸው ነበር። በተቃራኒው ደግሞ ብዙ እውቀት የለውም ተብሎ የሚታሰበው ማየት ተስኖት የነበረው ሰው ደግሞ እንዴት በልቡ ፈቃደኝነት የሚጨምር የጠለቀ መረዳትና እንደዚሁም ደግሞ የሚያድግ ልምምድ እንዳገኘ ከዚህ እንረዳለን። ስለዚህ እኛም ዛሬ ትልቁ ጥያቄ ራሳችንን መጠየቅ ያለብኝ ከየትኛው ጎራ የምመደብ ነኝ? እሺ ብለው ከጨለማ ወደ ብርሃን ከሚፈልሱት ወይስ በአመፀኝነት ልባቸውን አጠንክረው ወደ ብርሃን ሊመጡ ከማይወዱት በጨለማ የበለጠ እየጠለቁና እየራቁ ከሚሄዱት መካከል ነኝ? እንግዲህ ጌታችን ኢየሱስ ክርስቶስ ብርሃን እንዲሆንልን መጥቷል፣ ግን ያንን አስገድዶ አያደርግም። በፈቃዳችን ላይ በተመሰረተው ምርጫችን ወደ እርሱ እንድንመጣ በፍቅር ይጠራናል። በመጨረሻ የምንመለከተው ጌታችን ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ ብሎ ያወጀበትን አስደናቂ ታምር ነው። ይህ ደግሞ በዮሐንስ ወንጌል 11 ላይ ይገኛል። ያውም የአልዓዛር ትንሣኤ ነው። የአልዓዛር መታመምና መሞት በዚህ ምዕራፍ ላይ ቀርቦልናል። የዮሐንስ ወንጌል ምዕራፍ 11ን ስናጠና በሐዘንና በእንባ የተሞላ ምዕራፍ እንደሆነ እንመለከታለን። ነገር ግን ዕውር ሆኖ የተወለደው ሰው ላይ እንደሆነው በድውዩ ላይ የደረሰበትን ክፉ ነገር እግዚአብሔር ለራሱ ክብር በዚህም ቦታ እንደተጠቀመበት እንመለከታለን። በዮሐንስ ወንጌል ምዕራፍ 11 ቁጥር 4 ላይ ኢየሱስም ይህን በሰማ ጊዜ ይህ ሕመም የእግዚአብሔርን
ልጅ በእርሱ ይከብር ዘንድ ለእግዚአብሔር ክብር ነው እንጂ ለሞት የሚያደርስ አይደለም አላቸው ይላል። ምክንያቱም አልዓዛር በታመመ ጊዜ ታሟልና ቶሎ ድረስ የሚል መልእክት ተልኮበት ነበር። ጌታችን ግን ፈጥኖ ለመሄድ አልፈለገም፣ ይልቁንም ሊቆይ ወደደ። የቆየበትም ምክንያት ደግሞ የእግዚአብሔር ልጅ ክብር እንዲገለጥ እንደሆነ ሲናገር እናያለን። የያይሮስ ሴት ልጅ እንደዚሁም በናይን ከተማ የሞተው የመበለቲቱ ልጅ ከሞት ተነስተዋል። ከዚህ በፊት ግን የእነርሱ ከሞት መነሳት በአጭር ጊዜ ውስጥ የሆነ እንደነበር እናያለን። የያይሮስ ልጅ ገና በቤት ሳለች ነበር ከሞት የተነሳችው። በናይን ከተማ የነበረው የመበለቲቱ ልጅም ደግሞ ወደ ቀብር ስነስርዓቱ እየተወሰደ ነበር የተቋረጠው ቀብሩ ስነስርዓቱና የተፈወሰው። አልዓዛር ግን ሞቶ አስክሬኑ መበስበስ የጀመረበት ቀን ላይ ነበር ጌታችን ኢየሱስ ክርስቶስ ሊያስነሳ የመጣው። ማንም ሰው ኢየሱስ አልዓዛርን ማስነሳት ይቻለዋል ብሎ እንዳላመነም ከዚህ ክፍል ላይ እንረዳለን። በተለይም ደግሞ ቁጥር 24 ላይ ስናነብ ማርታም በመጨረሻው ቀን በትንሣኤ እንደሚነሳ አውቃለሁ አለች፣ የወንድምሽ ይነሳል ስላት እንጂ አሁን ይነሳል የሚል ፈጽሞ መጠበቁም ግምቱም እንዳልነበራቸው የሚወዳቸው የእርሱ እነ ማርታና እነ ማርያም እንኳን እንዳላስተዋሉ እናያለን። እንደዚሁም ደግሞ ምን አሉ አንዳንዶች ከእነርሱም አንዳንዶቹ ይላል ቁጥር 37 የዓይነ ስውሩን ዓይን የከፈተ ይህ ሰው እንዳይሞት ማድረግ አይችልም ነበር ብለው ነበረ። ነገር ግን ያድነዋል፣ ከሞት ያስነሳዋል ብለው ግን አልጠበቁም ነበር። አሁን የሞተን ሰውና ከአምስት ሺህ በፊት የሞተውን ሰው ማስነሳት ምን ልዩነት አለው? ለኢየሱስ ምንም ልዩነት የለውም። እርሱ ትንሣኤና ሕይወት ነው። ድምፁን ሰምቶ ሕይወትን የማይዘራ የለም። ጌታችን ኢየሱስ ክርስቶስ ይህን አስቀድሞ ተናግሯል። የእሱ ድምፅ በመቃብር ያሉትን ሁሉ እንደሚቀሰቅሱ ተናግሯል። በሚያሳዝን ሁኔታ ግን አንዳንዶች ሕይወት ሰጪውን ኢየሱስን ቢሞት ይሻላል ብለው ያሰቡበትን ሁኔታ በዚህ ታምር መጨረሻ ላይ የምንመለከተው ይሆናል። አልዓዛር ከተነሳ በኋላ ቁጥር 46 ላይ እንደዚህ ይላል፣ አንዳንዶቹ ግን ሄደው ኢየሱስ ያደረገውን ለፈሪሳውያን ተናገሩ። ከዚያም የካህናት አለቆች ፈሪሳውያን የአይሁድን ሸንጎ ስብሰባ ጠሩ። እነርሱም እንዲህ አሉ፣ ይህ ሰው ብዙ ታምራዊ ምልክቶችን እያደረገ ስለሆነ ምን ብናደርግ ይሻላል? እንዲሁ ብንተው ሰው ሁሉ በእርሱ ያምናል። ሮማውያን መጥተው ስፍራችንና ሕዝባችንን ይወስዱብናል። ከመካከላቸው አንዱ ይላል፣ በዚህ ዓመት ሊቀ ካህናት የነበረው ቀያፋ እንዲህ ሲል ተናገረ፣ እናንተ እኮ ምንም አታውቁም። ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ አንድ ሰው ቢሞት የሚሻል መሆኑን አታስተውሉምን? ብሎ ሲናገር እናያለን። አዎ እሱ እንዲሞት ተመኙ። ሌሎች ግን አመኑት። አንድ ቀንም ወደ ዘላለም ሕይወት ከእኛ ጋር ትንሣኤ እንደሚሆንላቸው ደግሞ ከዚህ ክፍል የምንረዳው ይሆናል። ቁጥር 45 ላይ ስለዚህ ወደ ማርያም ከመጡት ኢየሱስ ያደረገውን ካዩት አይሁድ ብዙዎች በእርሱ አመኑ በማለት ይናገራል። እንግዲህ በእርግጥም ጌታችን ኢየሱስ ክርስቶስ በአልዓዛር መቃብር አጠገብ ሆኖ የፈጸመው ታምር እርሱ ትንሣኤ፣ እርሱ ሕይወት እንደሆነ የሚያሳይ ነው። አንድ ላይ አድርገን ስናያቸው በዚህ ጥናት ያየናቸውን ጌታችን ኢየሱስ ክርስቶስ በእርግጥም የሕይወት እንጀራ ነው። እርሱ የሕይወት ብርሃን ነው። እንደዚሁም ደግሞ እርሱ የትንሣኤና የሕይወት ምንጭ እንደሆነ እንመለከታለን። ወደ እርሱ ብንቀርብ የእኛም መቃብር የሚከፈትበት ለዘላለም ሕይወት እንደገና ማይበሰብሰውን አካል ለብሰን የምንነሳበት እድል እንዳለን በግልጽ የሚያስተምር ነው። እንግዲህ ጌታችን ኢየሱስ ክርስቶስ በእነዚህ ታምራቶቹ የፈጸመው ነገር ለእኛም ትምህርት ነው። ሰራተኞቹ የእግዚአብሔር መንፈስን ግፊት ልባቸውን አደንድነው የማይቀበሉ ብዙ ሰዎችን ይገናኛሉ። እንዲሁም ደግሞ የሕይወትን እንጀራ የተራቡ ብዙ ሰዎችን ይገናኛሉ እና አምነው የተቀበሉትም የእውነትን ዘር መዝራት ይቀጥላሉ ይላል። እንግዲህ ትልቁ ጥያቄ ከየትኛው ወገን ነን? አምነው ከሚድኑት ወይስ ደግሞ አምፀው ከሚጠፉት? ራሳችንን እንፈትሽ። ዛሬ ይህንን የከበረውን የማዳኑን ዜና የምስራችሁን ስንሰማ ልባችንን ልከኛ እንዳይሆንብን፣ ነገር ግን የሰማነው ቃል ከኛ ከሰሚዎቹ ጋር ተዋህዶ እንዲጠቅመንና እግዚአብሔርም ያሰበልንን የዘላለም ርስት እንድንወርስ አቅም የሚሆነን እንዲሆን እግዚአብሔር ሁላችንንም ይርዳን። ጌታ ይባርካችሁ።